ይወደ ሳሚን ይባክሽ ተረጋግ ትንሽ እንድናወራ ብቻ። ሰላም ውድ የቻናላችን ቤተሰቦች፣ በአዲስ ቪዲዮ ተመልሰናል። ዛሬ እንግዲህ ከሰዓታት በፊት የዮአዳን አዲሱ ክፍል ማለት ነው ተለቋል። ክፍል 28 ዛሬ ማታ ነው የተለቀቀው፣ ማለትም ሐሙስ ማታ ላይ ነው የተለቀቀው። እንግዲህ ዮአዳን በየሳምንቱ እየደረሰን አይደለም። በርካቶቻችሁ ደግሞ በየሳምንቱ ቢወጣ ደስ እንደሚላችሁ እየገለጻችሁ ነው የምትገኙት። ምን ነው ሰላም? እቺ ዮአዳን ግን ምንድን ነው ችግሩ? ደግሞ ምን ተፈጠረ? ትናንት ምን እንደተፈጠረ ይተሻላል እንዴ? ምን መሰለሽ ልጅ፣ ዮአዳን እኮ ከክፋት አስቦ አይደለም፣ በመሀላቸው ሆና ለመግባባት ስላለ ደግሞ ምንሽ እርግጠኛ ነ ዮአዳን ልክ እንዳረመ ሲገባት መታይቅር ተጠቅሻለች። ቆይ ግን ማለት ዮአዳን ለምድ ነው እንደዚህ ምቶ? ምን ባደርጋት ነው ላይ ይህን ያህል እንደዚህ ትቶ? ነገር ግን በዚህ በአዲሱ ክፍል እንዲሁ እንደጠበቃችሁት በጣም አሪፍ ክፍል እንደሚሆን እንዳያችሁት ተስፋ አደርጋለሁ። ከዚህ በፊት ወደ እናንተ ባደረስነው ቪዲዮ እንግዲህ ክፍል 26 ላይ ዮአዳን ታግታ በነበረችበት ክፍል 27 ላይ ደግሞ ምንም ነገር እንዳልተፈጠረ አድርገው ፖስት ማድረጋቸውን በዛ ወቅሰናቸው ነበር። ነገር ግን ክፍል 28 ላይ ያንን ስህተት በማረም የአግቷት የነበረው ሳሚ እንደነበረ አሳይተውናል። ሳሚ እንግዲህ ለሷ ብሎ እንዳገታት በጨለማ መንቀሳቀሷ ለሷ ጥሩ እንዳልሆነ ሊያሳውቃት ነው እያገታት፣ ይህንን አሳይተውናል። ይህ በጣም ትክክለኛ ነገር ነው፣ ምክንያቱም ነገሮች በእንጥልጥል መቅረት የለባቸውም። አትሊስት አሳማኝም ሆነም አልሆነም አንድ የታወቀ ነገር ላይ መድረስ አለበት እና አንድ ታሪክ ሲፈጠር ያንን ማሳየታቸው በጣም ተገቢ ነገር ነው። ምንድን ነው? ምን ተፈጠረ? ያሰብነው ነገር እንደተባባልን እየሄደ ነው። ሳሚ ሙሉ ትኩረቱን ወደ እኔ አድርጓል። አረ ያሰብነው ነገር ተሳካ! እንዴት ደስ ይላል! ዮአዳን ክፍል 28 ላይ የተፈጠሩ ዋና ዋና ክስተቶች እነዚህ ናቸው። የመጀመሪያው ሊዲያ ስታታልላት እንደነበር ማሂ ያውቃለች። በሌላ በኩል ማሂ ዮአዳንን ሳሚን አይታት እንደሆነ ስትጠይቃት ጭራሽ እንዳላየቻት ትመልስላታለች። የጓደኛው አቤል መጥፋት ያሳሰበው ቅዱስም በጣም ተጨንቋል። የዮአዳን አጎት በበኩሉ የዮአዳን ድርጊቶች በጣም እንዳማረሩትና ልትመክራት እንደሚገባ ለማሂ ሲነግራት ታይቷል። ይሄም እንግዲህ የሊዲያ ሴራ እንደሆነ ያው ግልጽ ነው። ዮአዳንና አጎቷ መካከል ቅሬታዎች እንዲፈጠሩ ሊዲያ በጣም ስትሰራ እንደነበር አይተናል። እንግዲህ የሴራዋ ፍሬ እንዳፈራ መመልከት ይቻላል ማለት ነው። የግሩም ቀለበት ከሻወር ቤት ውስጥ ጠፍቷል። ያው ሊዲያ ልታደርገው እንደሚችል ግልጽ ቢሆንም እንግዲህ ይሄኛውን መረብ ማንን ልታጠምድበት እንደዘረጋችው ለጊዜው ባናውቅም በቀጣዮቹ ክፍሎች ግን ይህንን የምናውቅ ነው የሚሆነው። ማንን በየትኛው ሴራ ልትጥል እንደሚችል ግልጽ ስላልሆነ ይህኛውን የሚፈታልን ቀጣዩ ክፍል 29 እና 30 ናቸው። በመጨረሻም እንግዲህ ሊዲያ እና ጓደኛዋ አንድ ወንድ አስገብተው ዮአዳን ክፍል ካስተኙት በኋላ የዮአዳን ፍቅረኛ ሆኖ እንዲታይ አድርገው ዮአዳን ወንድ ቤቷ ድረስ እያስገባች እንደሆነ አስመስለው ታይተዋል። እንግዲህ ድራማው አሁንም አጓጊነቱ ቀጥሏል። በቀጣይ ክፍሎች ምን ሊፈጠር እንደሚችል አይታወቅም። በክፍል 29 እንዲሁ ተመልሰን እንገናኛለን። እስከዛው ቸር ያቆየን።